First of all, I would like to say welcome and thank you on behalf of the Yobasi Scholarship Force and my own behalf to extend. በተባበሩት መንግስታት የተሰጠነውን የሰላም ማስከበር ተልእኮ በመፈጸም እዚህ የሜዳሊያ በዓል በመብቃታችን የተሰማኝን ደስታ እየገለጽኩ ደስታችን ተካፋይ ለመሆን በበዓላችን ላይ የተገኛችሁትን ሁሉ እንኳን ደህና መጣችሁ እላለሁ። ኢትዮጵያ በቀኝ ግዛት